ሰላም ጋይስ እንዴት ናችሁልኝ? ያለሁላችሁ ዛሬ ደግሞ በአራተኛው ክፍል መጥቻለሁ። ዛሬ ደግሞ መናየው ነገር አሁንም በጣም ወሳኝ የሆኑ ነገሮች ናቸው። እንደምታዩት እዚህ ትምህርት ላይ የምናያቸውን ነገሮች ቶሎ ቶሎ ወዲያውኑ ነው አፕላይ የምናደርገው ወደ መዝሙር። ራስን ለማጀብ ወይም ደግሞ ሰዎችን ለማጀብ ወዲያውኑ ነገር ነው እና ወዲያውኑ ጥቅም ላይ የምናውላቸውን ነገሮች ነው የምናየው። ዛሬ የምናየው ደግሞ ጀስት ፒክ አጠቃቀም ነው። ጀስት የፒክ አጠቃቀሞችን እናያለን እና እስቲ አንዳንድ ቴክኒኮችን በዛ ውስጥ እናያለን። ምንድን ነው እንግዲህ ያው እዚህ ቀኝ እጅ ላይ ብዙ ጊዜ በምንሰራበት ጊዜ ያው መኪና ሲነዳ መጀመሪያ ላይ መጀመሪያ እንደዚህ ነው የምንይዘው መሪው። መጀመሪያ ላይ በቃ መሪው ሁሉ የሚነቀል ነው ይመስለን እና በኋላ ላይ ደግሞ ያው በአንድ እጅ ራሱ እንደዚህ መጠቅለል የሆነ ሪላክስ እናደርጋለን ማለት ነው ስንለምደው። እና ጊታር ላይም እንደዛው ነው፣ ሙዚቃ ላይም እንደዛው ነው። ጀስት ጥንክሬ ማለት ነገር መጀመሪያ ላይ ይሆናል። ግን እስቲ የመጀመሪያው ምንድን ነው የምናደርገው? እችኛዋን እጃችንን ከዚች ከአንጓ ብቻ እንደዚህ የማነቃነቅን ስራ ነው የምንሰራው ማለት ነው። እና ሙሉ እጅ እንደዚህ አይነቃነቅም፣ ጀስት እጅ ብቻ ማለት ነው። እና ፒክ አጠቃቀም እናያለን። እሷን ፒኳን ጀስት የምንይዘው ልክ እንደዚህ መጀመሪያ እዚህ ላይ እናስቀምጣታለን። just like this and እችን እዚች ላይ እናስተላልፋለን አውራ ጣታችንን። ከዛ በኋላ እንደዚህ ያችሁት እንደገና እንደዚች፣ ከዛ እንደዚህ፣ ከዛ እንደዚህ ጀስት ከዛ ወደ አፕላይ እናደርገዋለን ማለት ነው። ራይት እና ኦኬ ጀስት ከዛ በኋላ እንደዚህ ብቻ ነው ቀኝ እጃችን የሚለው ማለት ነው። ቀረብ አድርጌ አሳያችኋለሁ። ዳውን አፕ ዳውን አፕ ዳውን አፕ ብቻ ነው የምናደርገው። ከስር እንጀምራለን። ዳውን አፕ ዳውን አፕ ዳውን አፕ፣ ከዛ ሁለተኛውን ክር ዳውን አፕ ዳውን አፕ ዳውን አፕ፣ ሶስተኛውን ዳውን አፕ ዳውን አፕ ዳውን አፕ፣ አራት ዳውን ዳውን አፕ ዳውን አፕ ኤንድ፣ አምስት ዳውን አፕ ዳውን አፕ ኤንድ፣ ስድስት ዳውን አፕ ዳውን አፕ ዳውን አፕ። በቃ ወደታችን መውረድ እንችላለን። ዳውን አፕ ዳውን አፕ ዳውን አፕ ዳውን አፕ ዳውን አፕ ዳውን አፕ ኤንድ ዳውን አፕ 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 ይሆናል ማለት ነው። ጀስት በዚች ሁኔታ ትሰራታላችሁ። ፍጥነቷም እች ነው። ዳውን አፕ ዳውን አፕ ዳውን አፕ። እንደዚህ ከሰራችሁ በኋላ እጃችሁን ጀስት እዚህ ላይ ምንም ሳትጫኑት፣ በጣም ሳትጫኑት ዝም ብሎ ክሩ ላይ እንደ ታሳርፋላችሁ። ከዛ በኋላ ሉክ እጃችሁን ቅድም እያንዳንዷን ክር በሜሎዲ ነበር፣ አሁን ደግሞ በሙሉ ክሩን ዳውን አፕ ዳውን አፕ ዳውን አፕ። በቃ እንደዚህ ዳውን አፕ ዳውን አፕ ዳውን አፕ ኦኬ። ዳውን አፕ ዳውን አፕ አንድ ሁለት ሶስት። በቃ ይህችን ነገር ትለማመዳላችሁ ማለት ነው። ይሁ እንግዲህ አሁን ጀስት ይህንን የሰራ ነው። በመጀመሪያ በሜሎዲው ዳውን አፕ ዳውን አፕ ዳውን አፕ አደረግን፣ እያንዳንዷን ክር ማለት ነው። ከስር ጀምረን እያንዳንዷን ክር ዳውን አፕ ዳውን አፕ ዳውን አፕ አደረግን። ዳውን አፕ ዳውን አፕ ዳውን አፕ ዳውን አፕ ዳውን አፕ ዳውን አፕ እያደረግን እስከ ስድስት ወጣን ማለት ነው። ከዛ በኋላ ምንም ደግሞ ሳንይዝ ይህንን እንደዚህ ይዘን ድምፅ ሳናወጣ አሁን ደግሞ ዳውን አፕ ዳውን አፕ ዳውን አፕ ዳውን አፕ ዳውን አፕ ዳውን አፕ። ከዛ በኋላ አፕላይ እኮ ነው የሚደረገው። ባለፈው ባየናቸው ኮርዶች አሁን ለምሳሌ ጂ ኤንድ ኢ and C and D and ተመልሶ G ያችሁት ያንዳንዱ ስክት ስክት ሲል ማለት ነው። የምንሰራት ነገር በሙሉ ቦታ ቦታ ላይ ነው የምትገባው ማለት ነው። ኦኬ ስቴፑን ተከትላችሁ ብቻ መስራት ነው። አሁን ከሰራሁት አትጀምሩ፣ ቅድም ከሰራሁት ጀምሩ። ኦኬ ለብቻው ምንም ድምፅ ሳታወጡ ከዛ እሱን ሪላክስ ስታደርጉ ኮርዱን ይዛችሁ አለቀ። በቃ ስቴፕ መከተል ብቻ ነው የሙዚቃ ትምህርት። ስቴፕ ወንድ ግን ካልተከተለ ሙዚቃ መልመድ በጣም ከባድ ነው። የምትባሉትን ስቴፑን ተከተሉት። እኔ አሁን እዚህ ጋር ስሰራ በ10 እና በ12 ደቂቃ ውስጥ ነው። ለእናንተ ግን ሰዓታት ሊፈጅባችሁ ይችላል ስትማሩ።
ስለዚህ ዶን ወሪ አንዷን ስትችሏት ነው ወደ አንዱ መሄድ ወዲያውኑ ቸኩላችሁ የሆነ ነገር ውስጥ አትጠግቡ እሱ ይሰለቻችሁና ሁሉንም ሳትችሉ ተተውታላችሁ እንደዛ አታርቁ አንዷን ብቻ መጀመሪያ ሰርታችሁ ከዛ ደግሞ ቀጥሎ ያለችው ከዛ ደግሞ ቀጥሎ ያለው ስትሰሩት አንደኛ ታይማችሁ ራሱ ያጥራል የምትለምዱበት ጊዜያችሁን ራሱ ታሳጥራላችሁ ከማይሆን ነገር ግን ከጀመራችሁ የምትለምዱበት ጊዜ በጣም ይለጠጣል እንደውም ላትለምዱም ሁሉ ትችላላችሁ ማለት ነውና ይሄንን ላሳስባችሁ እፈልጋለሁ ማለት ነው ሶ ያሁኑ ስራ እንደዚህ ከሆነ በኮርድ ሰርተናል እንግዲህ አንድ ጊዜ ድገሙት 1 2 3 1 2 3 E minor and C and D and እነዚህን ኮርዶች እንግዲህ ሲሰሩ ባለ 6 ክር የሚመታበት ኮርድ አለ ሲ እና እንደን ጂ እና ኢ 6ቱን ክር ነው የሚመታው ሲ ላይ ግን ስትመጡ 5ቱ ክር ነው የሚመታው ዲ ላይ ስትመጡ ደግሞ 4ቱ ክር ነው የሚመታው እና ግርፍ ላይ እዚህ ጋራ ትወስናላችሁ ተቆጣባላችሁ ማለት ነው አመታታችሁን ወረድ ነው የምታረጉት ኦኬ አሁን ጂ ላይ ሲሆን አሁን ኢ ላይም ሲሆን በሙሉ ነው ሲ ላይ ሲገባ ግን በተቻላችሁ መጠን እቺ ስድስተኛዋን ክር ላለመምታት ከዛ ዲ ላይ ደግሞ ሲሆን ሞር ከላይ ያሉትን ሁለቱን ላለመምታት ከዛ ወደ ጂ ይሆናል ማለት ነው ሶ እና ይሄንን ተለማመዳላችሁ ማለት ነው ይሄኛው አንዱ ኤክሰርሳይዝ ነው ሶ ከዛ ደግሞ እዚች ጋራ አንድ ሌላ ነገር ልጨምርላችሁ ሶ አሁን እንግዲህ የሰራናቸው ይሄ ዳውን አፕ የሰራናት በሜሎዲ የሰራናትን ነገር ሜሎዲ ላይ ነው የምንጠቀመው just አንድ ሜሎዲ ልጫውትና እዛ ላይ ታዩታላችሁ ዳውን አፕ ነው ቀኝ እጅን ልብ ባሉትና ተመልከቱት አሁን ቀኝ እጅን በደንብ ተመልከቱት ያያችሁት ነው እና ለብዙ ነገር ይጠቅማል ማለት ነው እና ያንዳንዲቷን ነገር እኔ እንደምሰራት ያደረጋችሁ ስሩት ማለት ነው አንድ ነገር ስትሰሩ ለሚቀጥለው ነገር የሆነ ስኪላችሁን ከፍ ያደረጋችሁ ነው የምትሄዱት የሚቀጥለውን ነገር የምትሰሩበትን ችሎታችሁን እያዳበራችሁ ነው የምትሄዱትና ምርጥ የሆኑ በጣም የተመረጡ ለመጠቀም ብቻ just አንድ ነገር ላይ አፕላይ የምናደርጋቸው ነገሮች ብቻ ነው በዚህ ኮርስ የምንማረው ስለዚህ ምንም ነገር ድሮፕ እንዳታረጉ ምንም ነገር እንዳያመልጣችሁ ማለት ነው እና ያንዳንዲቷ ነገር ነገ ላይ ትጠቅማችኋለች ነገ ላይ የምትጠቅማችሁ ነገር ነው ማስቀምጥላችሁ ማለት ነውና ይሄን ይመስላል እንግዲህ ወገኖቼ መልካም ጊዜ ሆነላችሁ አዳዲስ የመጣችሁ ዛሬ ሁኑ ሳትረሱ ሰብስክራይብ አድርጉ እና የደውል ምልክት ነክታችሁ ኦል የሚለውን ንኩት ሁሉ ጊዜ መለቀው ቪዲዮ እንዲደርሳችሁ ማለት ነው ነባሮቹም ደግሞ ያው ከቻላችሁ ሼር ብታረጉልኝ ላይክ ብታረጉልኝ ደስ ይለኛል መልካም ጊዜ ይሁንላችሁ መልካም ለመምድስ ከመቀጠለው ሳምንት እስከምንገናኝ ሰላም ሁኑልኝ ቻው